በአማራ ክልል በጦርነቱ ከተጎዱ አካባቢዎች አንዱ የዋግኽምራ ብሔረሰብ አስተዳደር ዞን ነው። ጠቅላይ ሚኒስትር አብይ አህመድ በትንሳኤ ዋዜማ በአካባቢው በመገኘት ከማህበረሰቡ ጋር ውይይት አድርገዋል። ያገው ህዝብን ኪነ ህንጻ ልህቀትና ፍልስፍና ይመስረትን ያደነቁት ጠቅላይ ሚኒስትሩ እነዚህ ሴቶች አንድነትን ለማስጠበቅ ያላቸውን ጠቀሜታ አመልክተዋል። በተደረገው ውይይት የአካባቢው ነዋሪዎችም ከተፈናቃዮች መልሶ ማቋቋም፣ የኑሮ ውድነትና የመሰረተ ልማት ችግሮች እንዲፈቱላቸው ጠይቀዋል። ተሰዶ የመጣው ህዝብ እዚህ ተሰዶ በመጠለያ ይኖራል። አንደኛ እዚህ ከይህ ከተማ ካለው ከከተማው ካለው ህዝብ ላይ ነው ተፈናቅሎ ያለው ህዝብና በጣም አንድ ችግር አለ። የኑሮ ውድነቱ ጫንቃችን ላይ አልፎ ወጥቷል፣ ራሳችን ላይ ወጥቶ አልፏል። መሸከም መቋቋም አልቻልንም። ሌላው ብለውታል መብራት። ከልማት ጋር በተያያዘ ከማህበረሰቡ ለተነሱ ጥያቄዎች መልስ የሰጡት ጠቅላይ ሚኒስትሩ የኤሌክትሪክ ኃይል አቅርቦት ችግርን በጊዜያዊነት ለመፍታት ጄኔሬተር የማስመጣት ስራ ይሰራል ብለዋል። ከኑሮ ውድነት ጋር በተገናኘ የሚነሱ ሀሳቦች የማህበረሰቡን አኗኗር ስልት በመቀየርና አረንጓዴ ልማትን መሰረት በማድረግ መስራት ተገቢ መሆኑንም አንስተዋል። ተፈናቃዮችን መልሶ በማቋቋም ረገድ ጅምር ስራዎችም ይጠናከራሉ ብለዋል። መብራት በሚመለከት ያው ችግሩን ታውቃላችሁ። የዚህ አካባቢ ሰብስቴሽን ያለው አሁን እኛ በሌለንበት አካባቢ ውስጥ ነው። በዚያ ምክንያት ላሊበላም ጄኔሬተር ነው ለማስገባት የሞከርነው። ጄኔሬተር ሲባል እስከ 1 ሜጋዋት በጣም ትልቅ ነው። በሳይዙና በቢሊየን የሚቆጠር ገንዘብ ነው የሚወጣበት። ነዳጁ ብቻ አይደለም ራሱ ጄኔሬተሩ። ያ የራሱ ችግር ፈጥሯል እስካሁን። አሁን ግን ቃል መግባት ከባድ ቢሆንም ቃል መግባው በጥቂት ጊዜ ውስጥ ከሌላም ቦታ ቢሆን ፈልገን ጉዳዩ ከመሰረቱ እስኪቀየር ጄኔሬተር ለማምጣት እንጥራለን። ከዛሬ ጀምሮ ባሉት ጊዜያት እዚህ የተፈናቀሉ ሰዎች አሉ። የጀመርነው እርዳታ አለ። ጥያቄም ሊኖራቸው ይችላል። እነሱ ባሉበት ሁኔታ አቅም በፈቀደ መጠን እየረዳን ነው። አጠናክረን እንቀጥላለን። እርዳታችንን እስኪቋቋሙ ድረስ እናግዛለን። በኋላ ደግሞ እናቋቁማለን። አልዘነጋ ነውም። ቁጥራችሁንም ቦታችሁን እናውቀዋለን። አይዟችሁ፣ የትንሽ ጊዜ ችግር ነው። በትዕግስት ጠብቁ ነው የተፈናቀሉትን ማለት እንፈልግ። ጠቅላይ ሚኒስትር አብይ አህመድ በነበራቸው ውይይት ችግሮች እንዲፈቱ ሰላም አስፈላጊ ነው ብለዋል። ሰላምን በመጠበቅ ረገድ ኢትዮጵያን ወደ ውስጣቸው ሊመለከቱ ይገባልም ነው ያሉት። ሰላምን ከውጭ አትፈልጓት። ሰላም በእያንዳንዳችን ጭንቅላት ውስጥ ነው ያለ። እኛ ታውከን ሰላማዊ ዓለም አንፈልግ። እኛ ውስጥ ነው ሁከቱ ያለው። ተመልከቱ፣ ትናንት በነበረው ውጊያ የአገው ህዝብ ከአማራው፣ ከኦሮሞው፣ ከጉራጌው፣ ከወላይታው እንዳልሞተ ትናንት የወራት ዕድሜ ዓመት እንኳ ሳይሞላ ያ ደም በውቡ ሳይደርቅ አሁን አማራ ኦሮሞ ትግሬ እያለ ይባላል። ትናንት ያለፍንበትን መከራ በወራት እንዘነጋለን እና በውስጣችን በደፈረሰው የሰላም እጦት አዛውንቶች፣ ህፃናት፣ ሴቶች እንዲታወቁ ሀገር እንዲታወቅ እና ሰላማዊ ሀሳብ እንዳይኖር እናደርጋለን። ይህንን ደግሞ ለመፍታት እንደ አባቶቻችሁ ሀሳብ ማመንጨት ከእናንተ ይጠበቃል። ኢትዮጵያውያን የሚያስተሳስራቸው ጉዳያቸው በዋዛ የሚበጣጠስ አለመሆኑን ያነሱት ጠቅላይ ሚኒስትሩ የሚታዩ ችግሮችን ለመሻገር የሚቻል መሆኑንም ጠቁመዋል። አሁን ብዙ መርዶ ይሰማል እዚህም እዚያም። የኔ ልብ እና እምነት ግን እስካሁንም የጸና ነው የኖር ነው። የሚያስተሳስረን ገመድ እንዲህ በዋዛ የሚበጠስ ስላልሆነ ሰው አድዋ ይላል። በቀደምስ የዛሬ ዓመት እንዴት ነው የኢትዮጵያ ልጆች በጋራ ሆነው በዘር በቋንቋ በሃይማኖት ሳይከፋፈሉ በአንድ ጉድጓድ ሞተው የኢትዮጵያን ህልውና ያረጋገጡት የሚለውን ስናይ በየዘመናቱ ይች ሀገር ጀግኖች አሏት። በየዘመናቱ ሀገር የሚታደጉ ሰዎች አሏት። በየዘመናቱ ደግሞ ባንዳዎች አሏት። በየዘመናቱ ደግሞ ታሪክ ሳያውቁ ያወቁ እየመሰላቸው ህዝብን ከህዝብ የሚነጡ ሰዎች ደግሞ አሏት። ሁሌም አለ ይሄ። ግን እናልፈዋል። የምናልፈው በትዕግስት በማስተዋል በመትጋት በመስራት እና ደግሞ በመጸለይም ጭምር። በውይይቱ ከማህበረሰቡ የተነሱና በክልል ደረጃ ምላሽ ሊሰጥባቸው እንደሚገባ የተጠቆሙ ሀሳቦችም ተንሸራሽረዋል።